ሰላም ጤና ይስጥልን ተመልካቾቻችን ይህ ባለም ሰገ ህትመትና ማስተዋቂያ ሐላፊነቱ ተወሰነ የግል ማህበር ካርትስ ቲቪ ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርት ፕሮግራማችን ነው። በዛሬው ዝግጅታችን እንደተለመደው የተለያዩ ሀገር ውስጥና ዓለም አቀፍ ዘገባዎች እንዲሁም በካናዳ ቶሮንቶ ስለሚገኘው ኢትዮ ስታርት ክለብ የተጠናከረውን ዝግጅት እንድትከታተሉ እየጋበዝኩኝ ከፕሮግራሙ ጋር በተጋባዥነት ዘራይ ያሱ በጋሽ ወየልና እኔ ማለም ሰገ ሲፈነ እስከ ፕሮግራማችን ፍጻሜ መልካም ቆይታ። እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። ዘርሽ በድጋሚ ስላገኘን ደስ ብሎናል። ታማም መስክናለሁ። እሺ፣ አንድ ረሰ ጉዳይ እናወራለን በፕሪሚየር ሊግ ዙሪያ። ከዛ በፊት ግን አንድ ዜና ይኖረናል። እንደሚታወቀው የቅዱስ ጊዮርጊስ ክለብ የስፖርት ቦርድ ሜምበርና የማርኬቲንግ ዲፓርትመንት ኃላፊ የሆኑት አቶ ዳዊት ውብሸት ባለፈው ሳምንት በዓለም አቀፍ ደረጃ ትልቅ ሹመት አግኝተዋል። እንደሚታወቀው አቶ ዳዊት በወጣት እድሜ ክልል የሚገኙ ሲሆኑ በአገር ውስጥም በርካታ ካምፓኒዎችን በማንቀሳቀስና ውጤታማ በመሆን ግንባር ቀደም ግለሰብ እንደሆኑ ይታወቃል። ወደ ቅዱስ ጊዮርጊስ ስፖርት ክለብ ከመጡም በኋላ የማርኬቲንግ ዲፓርትመንቱን በከፍተኛ ደረጃ በማነቃነቅ ክለቡ ከፍተኛ ገቢ እንዲያገኝ ለማስቻል ያደረጉትም ጥረት በክለቡ ቤተሰቦችና ስፖርት ቤተሰቦችም ዘንድ ከፍተኛ አድናቆትን የተቸሩ ግለሰብ ናቸው። ከዚህ ጋር ተያይዞ በዓለም አቀፍ ደረጃ ላይ ደግሞ ትልቅ ሹመትን አግኝተዋል። ይህ ሹመት የሚገርመው በአገር አቀፍ ደረጃ ብቻ ሳይሆን ለአፍሪካም የመጀመሪያው ጥቁር መሪ በመሆን ተመርጠዋል ማለት ነው። የዓለም አቀፍ የአየር ጭነት ኢንስቲትዩት ፊያታ የሚባል ትልቅ ካምፓኒ አለ። በውስጡ 5700 ማህበር 40,000 አባላትና በውስጡ 40,000 አባላት የታቀፉበት ትልቅ ማህበር ሲሆን ይህንን በዓለም አቀፍ ደረጃ የአየር ጭነትን በማመላለስ ደረጃ ላይ የሚንቀሳቀሰውን ካምፓኒ በኢንስቲትዩት በፕሬዝዳንትነት እንዲመሩ ተመርጠዋል። ይህም ለኢትዮጵያ ብቻ ሳይሆን ለአፍሪካ ትልቅ የምስራች ነው የተነገረ ነው። አዲስ ዜና ስለሆነ ከስፖርቱም ጋር ከፍተኛ ቅርበት ያላቸው ግለሰብ በመሆኑ በዚህ ደረጃ ላይ ያለው እንቅስቃሴ ለኢትዮጵያ ስፖርትም የራሱን አሻራ ይዞ ይመጣል ተብሎ ይጠበቃል። ዋና ጽህፈት ቤቱ እንደሚታወቀው የፊፋ የሚገኝበት ጄኔቫ ነው የሚገኘው። ትልቅ ካምፓኒ በማህበሩ ከተመሰረተ 100 ዓመታትን ያስቆጠረ ቢሆንም እስካሁን ግን ማንኛውም አፍሪካዊ መሪ ይህንን እድል አግኝቶ እንዲመራው እድል አልተሰጠውም። ምክንያቱም ሲገለጽ ከምርጫው በኋላ በተገለጸ የሚያስፈልግበት ሲነገር ምንድን ነው? ብዙ ጊዜ እነዚህ በምዕራባውያን አሁንም ያላቸውን ተጽዕኖ አሁንም ከዛ ስሜት እንዳልተላቀቁ የሚያሳይ ነው። አፍሪካዊ መሪ ብቃት የለውም፣ ይህን የሚያክል ትልቅ ዓለም አቀፍ ደረጃ እንትንም የመምራት አቅም የላቸውም የሚል ከፍተኛ ከምርጫው በፊት ትልቅ ካምፔን ነበረ። በተለይ አሁን ከአገራችን ካለችበት ሁኔታ ጋር ተያይዞ በተለይ ኢትዮጵያዊ መሪ ወደዛ እንዳይመጣ ከፍተኛ ካምፔን ተደርጎ እንደነበረ ተነግሯል። ነገር ግን ግለሰቡ ከቀረቡት ተወዳዳሪዎች 88% በማግኘት ነው አቶ ዳዊት ውብሸት ይህንን ኢንስቲትዩት በፕሬዝዳንትነት እንዲመሩ የተደረገውና ይህ ለኢትዮጵያ ትልቅ የምስራች ነው። በጠቀሜታም ደረጃ ብዙ ትሩፋቶች እንዳሉት ይነገራል። የንግድ ትስስሩን በማሳለጥ ደረጃ ትልቅ ትርፋማነት አለው። ከእንደገናም ዓለም አቀፍ የአየር ጭነትን ኢንስቲትዩት በስልጠና ከፍ ለማድረግ ከባለፈው ሳምንት ጀምሮ ወደ 200 የሚጠጉ ኢትዮጵያውያን በዚህ ስልጠና ላይ እንዲሳተፉ ተደርጓል። ከዚህም አልፎ ተርፎ ኢትዮጵያ ይህን እድል በማግኘቷ ጽህፈት ቤቱን ወደዚህ ማምጣትም ከፍተኛ እንቅስቃሴ ተጀምሯል። ያም ከተሳካና ምናልባትም ይህ ስብሰባ በአመት በየሁለት አመቱ አንዳንድ ጊዜ ይደረጋልና ወደዚህ መጥተው የሚሳተፉ ከሆነ ወደ 40,000 የሚመጡ ተሳታፊዎች ስለሚገኙ በዛ ደረጃ ላይ ኢትዮጵያ በውጭ ምንዛሬና ኢትዮጵያ ፕሮሞት በማድረግ ደረጃ ያለው አስተዋጽኦ ከፍተኛ በመሆኑ አቶ ዳዊት ውብሸት ያገኙት ኃላፊነት ሁሉንም ኢትዮጵያ ያኮራ በመሆኑ አቶ ዳዊት ውብሸትን እንኳን ደስ ያሉት ለማለት እንወዳለን። ከዚህም አልፎ ተርፎ በፊፋ እንደነገርኩ ጄኔቫ ዛ ስለሚገኝ ከዛው ጋር ተጻጽፎ የኢትዮጵያን ስፖርት ለማሳደግ እሳቸውም ግለሰቡ በስፖርት ያደጉ በመሆኑ ይህን ነገር አድርጎ ከክለብም ባለፈ ደረጃ አገር የሚጠቅም ስፖርት እንቅስቃሴ ለማድረግ ከፍተኛ ዝግጅት ማድረጋቸው ለዝግጅት ክፍላችን ገልጸዋልና አቶ ዳዊት ውብሸትን በድጋሚ እንኳን ደስ ያሉት ለማለት እንወዳለን። አዎ፣ በጣም የሚገርም ስኬት ነው። በጣም ደስ ይላል። በተለይ ደግሞ እግር ኳሱ አካባቢ የነበረ ሰው እንደዚህ አይነት ስኬት ሲያገኝ በጣም ያስደስታል። በተለይ ስፖርቱ አካባቢ ላለ ሰው እንደ ሀገርም የትኛውም ኢትዮጵያዊ በዚህ ጉዳይ በጣም ደስተኛ እንደሚሆን ምንም ጥርጥር የለውም። ምክንያቱም እንግዲህ ዓለማችን ላይ በጣም ተጽዕኖ ፈጣሪ ከሚባሉ ተቋማት መካከል አንዱ የሆነውን ይህንን ተቋም መምራት ማለት በጣም ትልቅ ስኬት ነው እና እኛም አቶ ዳዊትን እንኳን ደስ ያለ ማለት እንወዳለን። በነገራችን ላይ ብዙ ጊዜ የእግር ኳስ የቢዝነስ ሞዴልን ስናነሳ በሀገራችን ውስጥ እንደ ምሳሌ የምናነሳው ቅዱስ ጊዮርጊስና ኢትዮጵያ ቡና ነው። በአንጻር አይነት የተሻለ የቢዝነስ ሞዴል ያላቸው ክለቦች ናቸው። ያው ምን ያህል ተጠቅመውበታል ጥያቄ ምልክት ውስጥ ቢገባም፣ ግን በአንጻር አይነት የተሻለ እንቅስቃሴ የሚያደርጉት እነዚህ ሁለት ክለቦች እንደሆኑ ይታወቃል። እና በተለይ በቅዱስ ጊዮርጊስ በኩል ይህ የእግር ኳስ ቢዝነስ ሞዴሉ በክለብ ውስጥ ተግባራዊ እንዲሆንና ከዚህ ከማርኬቲንግ ስራ ጋር በተያያዘ ክለቡ አንድ እርምጃ እንዲራመድ በማድረጉ በኩል አቶ ዳዊት ያበረከቱ አስተዋጽኦ በደንብ የሚታወቅ ነው እና
እንግዲህ የሱ መሄድ ክለቡ ላይ ምን አይነት ችግር ሊፈጠር ይችላል የሚለው ነገር ምን በዚህ መልኩ ማስቀጠል የሚችል ሰው አለ ወይ ሱም ባናቀም ግን ለነገሩ አሁን ባለው ሁኔታ ላይ ጄኔቫ ስብሰባ ሲኖር ብቻ ነው እንጂ ተቀባጭነቱ አዲስ አበባ እንደዛም ሆነ ጥሩ ስለዚህ በጣም ትልቅ ስኬት ነው ኢትዮጵያውያኖች እንግዲህ እድሉ ከተሰጣቸው እንደዛ አይነት ትላልቅ ተቋማት መምራት የሚያስችል አቅም እንዳላቸው ያየንበት ነውና ዳይት እንኳን ደስ ያለ ለማለት ወዳለው ነው በግሌ በጣም ትልቅ ስኬት ነው እኔ መጨመር የምፈልገው ነገር ድርብ ድል ማለት ነው አሁን ኢትዮጵያ ያሸነፈች ነው ያለችው ኖ ሞር በቃ ብሎ ህዝቡ ባለበሳ ደሞ የኢትዮጵያ ትልቅ ተወካይ ማግኔቷ አቶ ዳይት በደንብ በቃ ኢትዮጵያ ሰው እንዳላት ትላልቅ አቅም ያላቸው ሰዎች እንዳሏት የሚያሳይ ነገር ስለሆነ በጣም ነው ደስ የሚለው በዛ ላይ አቶ ዳይት ከጻነታቸው ጀምሮ እግር ኳስን በደንብ ነው የሚያቆት ግን እዩኝ የሚሉ አይደለም ብዙ ስራ ይሰራሉ ግን ምንም እንዳልሰራ የሚደበቁ ሰው ናቸው እና እንደዚህ አይነት ስኬት መጥቶ መከራ ደስ ይላል እኮ አሁን ከፊፋ ጋር ትልቅ ስራ ሊሰሩ ይችላሉ እሱንም እዩኝ ሳይሉ ነው ሰርተው ጨርሰው የሚደበቁ ተደብቀው ግን ስራቸው ጎልቶ የሚወጣ ሰዎች መካከል አንዱ አቶ ዳይት ነውና ሹመት ያዳብር ነው ማለት ነው። አዎ በጣም ቆንጆ ስኬት ነው። ቅድም አሌክስ ያነሳው ግን ትልቁ ነጥብ ምንድነው? አቶ ዳይት እንደዚህ አይነት ሹመት በማግኘታቸው ወይም ደግሞ ስልጣን በማግኘታቸው ኢትዮጵያ ለታገኝ የምትችለው ጥቅም ምንድነው የሚለው ነው። እንግዲህ አንደኛው የሀገሪቱን ገጽታ ለሌላው ዓለም ከማስተዋወቅ አኳያ ትልቅ አስተዋጽኦ ያበረክታል። ቅድም አሌክስ ስላነሳው ነው በደንብ ሊሰመርበት ስለሚገባ ነው። ከዛ በተጨማሪ እንግዲህ በጣም ትላልቅ ዓለም አቀፍ ስብሰባዎች በሚኖሩበት ሰዓት ከዚህ ከማህበሩ ጋር በተያያዘ ማህበሩ ወደ ሀገራችን የሚመጣ ከሆነ ቅድም አሌክስ እንዳለው ከውጭ ምንዛሬ ጋር ሊሆን ይችላል ከሌሎች ጥቅማ ጥቅሞች ጋር በተያያዘ ሀገሪቱ የምታገኘው አድቫንቴጅ ስለሚኖር ከዚህ ማንጻር መታየት አለበት ማለት ጥቅሙ የግለሰብ ብቻ ሳይሆን የሀገር መሆኑን በዚህ መልኩ መረዳት ስለሚያስፈልግ እሱን በደንብ አሌክስ ቅድም ስላነሳውና ስለከነከኝ በደንብ መሰመር አለበት ብዬ ስላሰብኩኝ ነውና በዛ ልክ ነው በጣም መታየት ያለበትና ጥሩ ስኬት ነው። እኔ ደግሞ የምጨምረው ነገር ገና አሁን ፕሬዝዳንት ከሆኑ እንኳን ሳምንት ምናምን ሲቆጠር ገና ከሆኑ 200 ሰልጣኝ ኢትዮጵያውያኖች ወደ ስልጣናው መጥተዋል። እንግዲህ የስልጣን ጊዜያቸው የቆየ ሲመጣ ስንት የሥራ አድሎች ሊገኙ ይችላሉ? ስንት ወጣት ወደ ሥራው ሊገባ ይችላል? ስለዚህ መንገዱን ጨርቀርክ ሹመት ያዳባ መልካም የሥራ ዘመን እንመኛለን። ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት ኤስን በማስቀደም 611 ላይ ቴክስት ማድረግ ትችላላችሁ። አንድ ረሰ ጉዳይ እናንሳ እስቲ። እንደሚታወቀው የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ማለፉን ተከትሎ በካሜሩን ለሚደረገው ውድድር ከታህሳስ 16 ጀምሮ ዝግጅት ይጀምራል ተብሏል። ኢትዮጵያ ብሔራዊ ቡድን ከዛ ጋር ተያይዞ ብሔራዊ ቡድኑ በቂ የሆነ ዝግጅት እንዲያገኝ በማሰብ ፕሪሚየር ሊጉ ከ7ኛው ሳምንት በኋላ እንዲቋረጥ ስምምነት ላይ ተደርሷል። ከዛ በፊት ያው የብሔራዊ ቡድኑ አሰልጣኝ ይህን የስምምነት ሰነድ ለማግኘት ከበርካታ የፕሪሚየር ሊግ አሰልጣኞችን አግኝተው እንዳነጋገሯቸውና አሁንታዊ ምላሽ ማግኘታቸውን ተከትሎ ፕሪሚየር ሊጉ ከ7ኛው ሳምንት ጀምሮ እንደሚቋረጥ ተነግሯል። ይህ ነገር ግን ሁለት ሐሳቦች አሉት፣ የሊጉ መቋረጥ እና መንታ ሐሳቦቹ በሚል ነው የምናነሳው። አንዳንዶቹ ፕሪሚየር ሊጉ ተቋርጦ የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ላይ የሚኖረውን ተሳትፎ በተሻለ መልኩ ለማጠናከር ይረዳው ዘንድ መቋረጡ ተገቢ ነው የሚል ሐሳብ ያቀርባሉ። ምክንያቱም ከኛ ምድብ የሚገኙት አዘጋጇን ካሜሩን ጨምሮ ከፍተኛ ብቃት ያላቸው ክለቦች ከብሔራዊ ቡድኖች ከኛ ጋር ስለሚገኙ ይህን ነገር በስኬት ለማጠናቀቅ የብሔራዊ ቡድኑን ቅንጅትም ለመፍጠር ውድድሩ መቋረጡ የተሻለ አማራጭ ነው ብሎ ያስባሉ። በሌላ ወገን ደግሞ ያሉት ወገኖች የፕሪሚየር ሊጉ መቋረጥ ምንም ፋይዳ የለውም፣ ምክንያቱም መልካም ገጽታና ጥሩ የፉክክር ስሜት እያመጣ ያለውን የፕሪሚየር ሊግ ውድድር የበለጠ እንዲጠነዛ ያደርገዋል። ጥሩ ስሜት የነበረውን ውድድር ለዚህ ለረጅም ጊዜ መቋረጡ ጥሩ ስሜት አይፈጥርም፣ ተቋርጦም ባይቋረጥም የኢትዮጵያ ብሔራዊ ቡድን ከዚህ የተሻለ ምንም ነገር አያመጣም የሚል ሀሳብ የሚያንጸባርቁ ወገኖች አሉና በፊፋ ካላንደርም ደግሞ የዚህ አይነት የረጅም ጊዜ የሆነ የውድድር መቋረጥ ብዙ ጊዜ አይከሰትም። ይህ ነገር በተደጋጋሚ የሚታየው እኛ ሀገር ላይ ብቻ እንደሆነ በስፋት የሚያነሱ ሀሳቦች አለ፣ እውነትም ነው። እንደውም አሁን ተሻሽሎ ነው እንጂ ከአሁን በፊት በነበረው ሁኔታ ዘርሽ ሁላችሁም ታውቁታላችሁ፣ የኢትዮጵያ ፕሪሚየር ሊግ አስፈላጊ ከሆነ ለሁለትና ለሶስት ወሮት የሚቋረጥበት ጊዜ አለ። ያን ያክል ጊዜም ተቋርጦ ውድድሩ ይበጣል ለፕሪሚየር ሊጉ ወደ ክረምቶቹ ገብቶ በጣም በጨቀየ ውድድር ሜዳ ላይ የኢትዮጵያን የፕሪሚየር ሊግ ገጽታ በሚያቆሽሽ መልኩላ አስቀያሚ ውድድሮችን የተመለከትንበትም ጊዜ እንደነበር እናውቃለን። ተገፍቶ ወደ ነሐስ የሄደበትም ውድድር እንደነበር እናውቃለን። ነገር ግን አሁን ከጊዜ በኋላ የፕሪሚየር ሊጉ ፎርማት ከተቀየረ በኋላ ይህ እና ፕሮግራሙ በዴስቲቪ የሚተላለፍ ከጀመረ ጀምሮ ይህ ነገር እየቀነሰ መጥቷል። አሁን ግን የካሜሩን ውድድር ታሳቢ ባደረገ መልኩ ይህ ነገር እንዲደረግ መወሰኑ ተነግሯል እና ሁለት ሀሳቦች አሉ። እስቲ በዚህ ሀሳብ ላይ እናንተ ምን ይሰማችኋል የሚለው ነገር ላይ እስቲ እናንሳ። ዘርሽ ከአንተ ልጀምር እስቲ። እሺ፣ አመሰግናለሁ አሌክስ። ያው
እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ማን የኢትዮጵያ ብሔራዊ ቡድን አሰልጣኝ ውበቱ አባተ ከፕሪሚየር ሊግ ክለቦች ክለብ አሰልጣኞች ጋር በዚህ ዙሪያ ማውራቱን ሰምተናል። አብዛኞቹ መስማማታቸውንም እንደዚሁ ለማወቅ ይችላል። በተለይ ሊጉ ብሔራዊ ቡድኑ በአፍሪካ ዋንጫ ተሳትፎ እስኪመለስ ድረስ እንዲቋረጥ ማለት ነው። በዚህ ደረጃ ተስማምቷል። ከሰባተኛው ሳምንት ጀምሮ እንግዲህ ፕሪሚየር ሊጉ የሚቋረጥ ይሆናል። ነገር ግን እኔ ይህንን አስመልክቶ አንዳንድ መረጃዎችን ለማሰባሰብ ሞክሬ ነበር እና ሶስት አይነት ስሜቶችን ነው ያገኘሁት። አንደኛው በይሉኝታ የተስማማ አለ። ምክንያቱም ይሄ የአገር ጉዳይ ነው እና ባልቀበል ምን ሊመጣብኝ ይችላል የሚለውን ነገር በማሰብ በይሉኝታ ዝም ብሎ ሀሳቡን የተቀበሉ አሰልጣኞች እንዳሉ አውቄያለሁ። በእርግጥም ደግሞ ከዚህ ከእግር ኳስ ሳይንሱ አንጻር ስትመለከት የእነዚህ ሰዎች ጥያቄ ትክክል ይሆናል ብዬ አስባለሁ። ምክንያቱም ውድድር ተጀምሮ በሚቋረጥበት ሰዓት ዝግጅቱ ጨዋታን ታሳቢ ያደረገ ሳይሆን ይሄ እንደ ፕሪሲዝን አይነት ዝግጅት ለማድረግ ትገደዳለህ እና እሱ በራሱ የሚፈጥረው የራሱ የሆነ አሉታዊ ተጽዕኖ አለ። በይበልጥ ባለሙያዎችን ብጠይቃቸው ዲቴል የሆነ ነገር ይነግረዋል። ጊዜ ለመቆጠብ እሱም ብዙም አልሄድበትም። ከዛ ውጭ ደግሞ ከራስ ጥቅም አኳያም የሊጉን መቋረጥ የሚፈልጉ አሰልጣኞች እንዳሉም ይታወቃል። ለምሳሌ አሁን ከፍተኛ ጫና ውስጥ ያሉ አሰልጣኞች አሉ ከዚህ ከውጤት ጋር ተያይዞ። ስለዚህ ቡድናቸውን አስተካክሎ ለማምጣት የመተንፈሻ ጊዜ የሚፈልጉ አሰልጣኞች ነበሩና ይህንን እንደ ጥሩ አጋጣሚ በመጠቀም ቡድናቸውን ለማዘጋጀት ሲሉ የተስማሙ አሰልጣኞች አሉ። ይሄ ብቻ ሳይሆን እንደውም እንትን ነው የእድሜ ማራዘሚያ አድርገው ሊጠቀሙበት የሚችሉ አሰልጣኞችም እንዳሉ መገመት አይከብድም። ምክንያቱም ከውጤት ማጣት ጋር በተያያዘ ሊሰናበቱ የሚችሉ አሰልጣኞች እንዳሉ ከወዲሁ በጭምጭምታ ደረጃ እየሰማን ነው እና እነዚያ አሰልጣኞች አንድም ቡድናቸውን በተሻለ መልኩ ለማዘጋጀት እድል ይሰጣቸዋል፣ ሁለተኛ ደግሞ የሚባረሩበትንም ጊዜ አራዝሙታል። ስለዚህ ጊዜዎች እየቆጠሩ ወይም ደግሞ የሚሰናበቱበትን ጊዜ ባራዘሙ ቁጥር የሆነ ያልታሰበ ነገር ይፈጠርና ወይም ቡድናቸው በድንገት ጥሩ የሆነና በሊጉ መቋማኑ በክለቦቻቸው መቆየት የሚችሉበትን እድል ይፈጥርላቸዋል እና ከዛም አንጻር የሚመለከቱት አሰልጣኞች እንዳሉ ይሄ ምንም ለጥርጥር የሚዳርግ አይደለም። ሶስተኛው ግን ያው እውነትም ብሔራዊ ቡድኑ በቂ ዝግጅት ያስፈልጓል ከሚል እሳቤ በመነሳትም በቅንነት ብሔራዊ ቡድኑ በቂ ዝግጅት እንዲያደርግ በማሰብም ደግሞ የተስማሙ እንዳሉ እኔ እየተሰማኝ ያለው እና በዚህ መንገድ ነው እየተረዳሁት። ግን ከዚህ ከእግር ኳስ ሳይንሱ አንጻር ስትመለከት ግን በውድድር መሀል ጨዋታዎች መቋረጣቸው ግን የሚያመጣው የራሱ የሆነ አሉታዊ ተጽዕኖ አለ። ቅድም ለመጠቃቀስ ሞክር ያለው እንዳልኩ ለምሳሌ ለረጅም ጊዜ በሚቋረጥበት ሰዓት ተጫዋቾቹን ለኔክስት ጌም አይደለም የምታዘጋጀው፣ ለሚቀጥለው ጨዋታ አይደለም የምታዘጋጀው። ይሄ የአካል ብቃት ደረጃቸው እንዳይወርድ ያንን እንዲጠብቁ የማድረግ ስራ ላይ ነው በአብዛኛው ፎከስ ልታደርግ የሚችለው። አንዳንድ ጊዜ ምን ይሆናል መሰለ፣ ከምትሰራው መደበኛ ልምምድ ባለፈ ውድድር በራሱ የአንድን ተጫዋች የፊትነስ ሌቨል ከማስተካከል አኳያ ትልቅ አድቫንቴጅ አለ። ስለዚህ በየሳምንቱ መወዳደር በራሱ አካል ብቃት ላይ የሚፈጥራቸው በጣም በጎ ነገሮች አሉ። እንደውም ምንድን ነው የሚባለው ፕሪሲዝን ማነው በአመቱ መጀመሪያ ውድድሮች ሲካሄዱ የእንትን ተጫዋቾች ገና አካል ብቃታቸው አልተስተካከለም፣ የእንትን ተጫዋቾች አልተስተካከለም፣ ሚስተር ኤክስ የተባለ ተጫዋች የማች ፊትነሱ ትክክል አይደለም ይባላል፣ ለጨዋታ የሚሆን ፊትነሱ። ያ ግን በምንድን ነው የሚስተካከለው? ከስልጠና ባሻገር በውድድርም ይስተካከላል። ስለዚህ አሁን ምንድን ነው ገና ሰባተኛ ሳምንት ላይ ነን። ከሰባተኛው ሳምንት ላይ በኋላ እንግዲህ ይቋረጣል ተብሏል። ስለዚህ ያለፉትን ሰባት ሳምንታት ስትመለከት የሁሉም ክለብ ተጫዋቾች ማች ፊትነሳቸው ትክክለኛ ደረጃ ላይ አይደለም የሚገኘው። ስለዚህ ምንድን ነው የሚሆን ውድድሩ ሲቋረጥ ደግሞ በተወሰነ መልኩ ይሄ አካል ብቃቱ ላይ የራሱ የሆነ ችግር የመፍጠር ነገሮች ይታያሉና ይሄ አንድም ጉዳት ሊያመጣ እንደሚችል ግን ሊታወቅ ይገባል። በተረፈ ግን እንደ አንድ ኢትዮጵያዊ ከውድድሩም የሆነ ነገር ከመጠበቅም አንጻር ሊጉ መቋረጡ ማነው ለብሔራዊ ቡድን ሲባል ውድድሩ መቋረጡን እኔም እስማማበታለሁ። የተለመደም ነገር ስለሆነ ባህል ሆኗል። ተስታውስ እንደሆነ አሰልጣኝ ሰውነት ቢሻው ብሔራዊ ቡድኑን ወደ አፍሪካ ዋንጫ ይዘው ከመሄዳቸው በፊት አንድ ወር ከ45 ቀን ቡድኑ ዝግጅት አድርጓል። አንድ ወር ከ15 ቀን በጣም ረጅም ጊዜ ነው እና አሁን ለዚህኛው አሰልጣኝ ቢከለክለው ጥያቄ ይመጣል። ለሚስተር ኤክስ ተደርጎ ለምንድን ነው የሚከለክለው? ምንም ጥያቄ ውጤትም በጠፋ ኃላፊነቱንም አለመውሰድ ነገር ሊመጣ ይችላል እና እነዚህ ነገሮች ታሳቢ ስታደርግ መሰጠቱም ችግር የለውም ይሁን ግድ የለም ግን አንዳንድ ጊዜ ደግሞ የክለቦቹ ሁኔታ ምንድነው የሚለውን ነገር ግን ሁሉ ጊዜ ማሰብ ያስፈልጋል። ስለዚህ ይሄን ደግሞ ለማስታረቅ ምንድነው የሚያስፈልገው? ብሔራዊ ቡድኑን በተመለከተ ራሱን የቻለ አንድ የሚተዳደርበት ነገር ማስቀመጥ ነው። ሊኖር ይችል ይሆናል እርግጠኛ አይደለሁም፣ ግን ካለው ደግሞ እንደዚህ አይነት ነገሮች በማቀፍ ውስጥ መካተት መቻል አለባቸውና
በዚህ መልኩ ማታስተርከው ከሆነ የብሔራዊ ቡድን አሰልጣኞች በመጡ ቁጥር እከሌ የዚህን ያህል ጊዜ ሰጣችሁ ነበር ለምን ለኔ ከለከላችሁ የሚል ነገር ይመጣል። ስለዚህ ሎጂካል ነው ጥያቄው። ለበጋሻው ሁለት ወር ፈቅጄ ለአለም ሰገድ ደግሞ አንድ ወር ወይም ደግሞ 15 ቀን ምል ከሆነ ምንድነው መነሻችን? ስለዚህ ያንን ሊያስተርክ የሚችል ነገር ወረቀት ላይ ተቀምጦ በዛ መልኩ መስተናገድ የሚችልበት ነገር ቢኖር ጥሩ ነው። እንግዲህ ኖ አንድ ቡድን ለአፍሪካ ዋንጫ በሚሄድበት ሰዓት ለአንድ አሰልጣኝ ሁለት ወር ጊዜ መስጠት አለበት የሚልም ሆነ እሱም ቢሆን ወረቀት ላይ መቀመጥ መቻል አለበት። ምክንያቱም ክለቦቹም ያውቁታል ወረቀት ላይ ተቀመጠ ነገር ሲሆን አሰልጣኙም ሰብስቦ ማዋራት አይጠበቅበትም። በቃ እንደ ህግ ሆኖ ተቀምጧል። ስለዚህ ክለቦቹም ያውቁታል፣ ተጫዋቾቹም ያውቁታል፣ ሚዲያውም ያውቁታል። ስለዚህ በዛ መልኩ መስተናገድ የሚችልበት እድል ይኖራል ብዬ አስባለሁ። ስለዚህ ጥቅሙን በምን አይነት እንክፈለው? ከብሔራዊ ቡድን አንጻር ትክክል ነው፣ ከክለቦች አንጻር ደግሞ ትክክል ላይሆን የሚችልበት ፖሲቢሊቲ ሰፊ ነው የሚለው ገዢ ይመስለኛል። ያው አንዳንድ ጊዜ እነዚህ ብሔራዊ ቡድን በተመለከተ ስትናገር ትንሽ የመሸማቀቁም ነገር ይኖራል። ደፍረህ የፈለከውን ሀሳብ የምትመናገር የሚችልበትም ነገር የለም። ይሄ ራሱ እንዲሆን የሚያደርግ ምንድን ነው? የተፈጠረው የህግ ክፍተት ነው ወይም ደግሞ ወረቀት ላይ የተቀመጠ ነገር ስለሌለ ነው እና የራስን ኦፒኒየን የራስን እይታ ልታስቀምጥ የሚችለው እና እኔ ግን ከራሴ አንጻር ምንም አይደለም፣ ግድ የለም፣ የአገር ጉዳይ ነው እና ቅድሚያ እንስጠውና ኔክስት ግን ይሄ ነገር ቢስተካከል በሚለው ብናልፈው ጥሩ ይመስለኛል። ወረቀት ላይ መቀመጥ አለበት። ይሄ አሪፍ ነገር ነው፣ የሚያስማማ ነገር ነው። ምንድን ነው አሁን እየመራው ያለ ክለብ አለ፣ እኔ ስመራ ነው ውድድሩ የሚቋረጠው ይላል። ግን ውድድር ልክ ነው፣ የደቡብ አፍሪካ ልንሄድም ስንል እንደዚህ ተቋርጧል። ስለመራ ስላልመራ አይደለም። ወረቀት የያዘው ነገር ግን አሪፍ ነው። በመቋረጡ ከሚስማሙት አንዱ እኔም በአንተ ሀሳብ እጋራለሁ። ለምንድን ነው መቋረጥ ያለበት? የተጫዋቾች ጉዳት ይኖራል። ተጫዋች አሁን ባየነው ስድስተኛ ሳምንት አምስተኛ ሳምንት ላይ እየተመራ ያለ ቡድን ፊት ላይ ያሉት አሁን እነ አቡበከር ወይ ጌታን ወይ ሚስተር ኤክስ እንዳልከውም ቢሆን ዲፌንሱ መመረጥ ይፈልጋል፣ ያለውን አቅም ማሳየት ይፈልጋል። ይህን የአፍሪካ ዋንጫ እንዲያልፈው የሚፈልግ ማንም ተጫዋች የለም። ሁሉም ተጫዋች አቁምም አውጥቶ ማሳየት መቻል ይፈልጋል። ያንን ለማሳየት ደግሞ ሊጉ ላይ ኮከብ የሆኑትን አጥቂዎች ወይም ኮከብ የሆነውን ተከላካይ አልፈ ማግባት፣ ኮከብ የሆነውን አጥቂ አቁም መውጣት ብቃትን ልታሳይበት ትችላል። ያንን ለማድረግ ደግሞ ያለን ነገር ሁሉ ትጠቀማለህ። በሆነ ነገር አስቆብ ቢያልፍ ከነ ምናምኑ ትመተዋለህ፣ ልጁ አገሩንም እንዳያገለግል ታደርገዋለህ። እና ይሄ እንደዚህ አይነት ውድድር በጊዜ መቋረጡ ጠቀሜታው ለሀገርም ጭምር ነው። ልጆቹም ያላቸውን አቅም ሰብስበው ከፈጣሪ ይጨመርበትና ወደ ተሻለ ውጤት የሚመጡበትን መንገድ ያመቻቻላቸዋል። በደንብም ይናበባሉ፣ መነጋገር ይቻላል። ዝም ብለህ አብረህ በመቀመጥ ብዙ ነገር ልታወራ ትችላለህ፣ ለውጦችን ልታይ ትችላለህ። ከእኔ ይልቅ እንትና ቢገባ ጥሩ ነው። አንድ ጊዜ ሲሳይ ባጫ ነው እኔ ልውጣና ሪጎሬ እንትና ጥሩ ጀማሊውን ሲሳይ አላቅም። እንደዚህ ነገር የዚህን ያህል መተሳሰብ ከሩዋንዳ ጋር በነበረው የቻን ውድድር ይሆን እንደዛ ነገር የዚህን ያህል መተሳሰብ የምትፈጥረው አብረ አንድነትን ስታጠናከር ነው። ይህንን ለማጠናከር ደግሞ ሰብሰብ ብለ የወዳጅነትን ጨዋታዎች ማድረግ፣ ወጣ ብለ ውድድሮችን ማየት ምናምን ጥሩ ነገር ሲሆን መቋረጡ እዚህ ጋር ምናልባት አሌክስ አንድ ነገር ማንሳት እንፈልገው ምንድን ነው፣ በመጀመሪያ ደረጃ ውበቱ አንድ ጥሩ ነገር ሰርቷል ብዬ አስባለሁ። በተለይ የፕሪሚየር ሊግ ክለቦች ክለብ አሰልጣኞችን ሰብስቦ በዚህ ጉዳይ ላይ መወያየቱ ብዙ መልእክት አለው። ብሔራዊ ቡድን የኔ ብቻ ሳይሆን የእናንተም ጭምር ነው፣ አገሪቷም የእናንተ ጭምር ነች እና የሆነ ነገር እናደርግ ብሎ ነው ያማከረው። ከዚህ በፊት እንደነበረው ጉዳዩን ወደ ፌዴሬሽን ወስዶ ፌዴሬሽን በሚወስነው መንገድ አይደለም ነገሮችን ለማስኬድ የሞከረው። ምንድን ነው ከነሱ ቁጭ ብሎ ተነጋግሮ ተማምኖበት ነው የተለያየው። ቅድም ያስቀመጥኳቸው ምክንያቶች ቢኖሩም ቢያንስ ቢያንስ ቦታ ሰጥቷቸዋል፣ አሰልጣኞቹ አክብሯቸዋል። ይሄ በጣም ትልቁና በጣም አሪፉ ነገር ነው። ከዛ ውጭ ግን ምንድን ነው ክለቦች ማኑ አሰልጣኞች ወይም ደግሞ ክለቦችም ተጫዋቾችን ከመልቀቅና ካለመልቀቅ ጋር በተያያዘ መብት እንዳላቸውም የተረዳ ይመስለኛል። ምክንያቱም ፊፋ ያስቀመጣቸው ስታንዳርዶች አሉ እኮ። በዛ በህጉ መሰረት እንሂድ ከተባለ አሁን ላይ ተጫዋቾቹን ለብሔራዊ ቡድን ያለመልቀቅ መብት አላቸው። ያለመልቀቅ መብት ሲባል ሙሉ ለሙሉ አይደለም፣ የጊዜ ገደብ አለው። ለምሳሌ ጨዋታ ሊደርስ የማጣሪያ ጨዋታ ሲኖር አፍሪካ ዋንጫ ላይ የምትሳተፍ ከሆነ ምናምን የሚሉ ነገሮች ተቀምጠዋል። ለምሳሌ አራት ቀን አለ ሰባት ቀን አለ እና 15 ቀን ምናምን ነገሮች አሉ። በዛ መሰረት እንዳኝ ቢሉ ኖሮ
አሰልጣኙ በተዋባት አሁን ላይ ከየክለቡ የብሔራዊ ቡድን ተጫዋቾችን የሞሰል መብት የለውም። FIFA ብላክ ኤንድ ዋይት አስቀምጦታል። ነገር ግን ውበቱ ከህግ ማጻር ከመጥቶበት ምን ሊመጣ እንደሚችል የተረዳ ይመስለኛል። እንደዛም ሆኖ ግን አትሊስት ሪስፔክት አድርጎ ግድ ለመወያየት ይሻላል ብሎ ከነሱ ጋር ተወያይቶ ይህን ውሳኔ ማስተላለፉ ለኔ በጣም ፖዚቲቭ ነገሩ ይበዛብኛል። ስለዚህ ይሄ ነገር ወደፊት መዳበር ያለበት ጉዳይ ነው። በዚህ ብቻ ሳይሆን በሌሎች በሀገሪቱ እግር ኳስ ላይ በሚደረጉ ውይይቶች ላይም እንደዚህ አይነት ይሄ አንዱ አንዱን የማክበር አንዱ ለአንዱ የቦታ የመስጠቱ ነገር በቃ ሊኖር የሚገባ ነገር ነውና ይሄ በጣም አፕሪሼት ሊደረግ የሚገባው ጉዳይ ስለሆነ እሱን ላነሳ ፈልጌ ነው አሌክስ። ቅድም ካነሳው ጋር ተያይዞ እኔም አንድ ሼር ማድረግ ሀሳብ አለኝ። አሁን ባለው ሁኔታ ላይ መቋረጡ ያው እንዳልከው ባለድርሻ አካላቶችን አነጋግሮ ሁሉንም ይሁንታ ስላገኘ መደረጉ ጥሩ ነው። ግን ደግሞ ድጋሚ ያነሳው ሀሳብ አለ፣ ወደፊት ግን መስተካከል አለበት። አዎ መስተካከል አለበት። ምክንያቱም እኛ ከማንም የተለየን እንትን አይደለንም። ቅድም አንስተዋል በብሔራዊ ቡድን ላይ የምሰጣቸው አስተያየቶች በነጻነት እንዳታወራ የሚያደርግ ነገሮች አሉ ብለም ያነሳውን ነገርም እሱም ላይ ሊሰመርበት ስለሚፈልግ ነው። ምንድነው ግን እኔ አሁን በነጻነት በደንብ መወራት አለበት ብዬ ስለማስብ ነው። እኛ በደንብ ስለምናወራ ማለት ነው። ግን ስታወራ ምንድነው ጽንፍ ይዘህ መሆን የለበት ምክንያታዊ መሆን መቻል አለብህ እንጂ ግልጽ ለሆነ እንትን አንዳንድ ሰው ለምሳሌ አክል ባለፈውም የብሔራዊ ቡድን አሰልጣኝ መጥቶ ሲናገር ነበረ። ብሔራዊ ቡድን እየተከታተሉ የመቀጥቀጥ ያክል የሚሰሩም ወገኖች እንደነበሩ ይታወቃል። እና በአንድ በኩል ውጤቱ ሲገኝ አብረህ ለመጨፈር ተዘጋጃለህ፣ ትንሽ ዘንበል ሲልብህ ደግሞ እግር በእግር እየተከተልክ እንትኑ ውጤቱን የማጥፋት አይነት ስራ መስራት ይሄ ተገቢ አይደለም። ይሄ ጽንፈኝነት ነው። ይሄ አሪፍ አይደለም። ነገር ግን ፋክት በሆነ ጉዳይ ላይ በትክክል ተንጀብሊው ነገሮችን ይዘን ቀርበህ ግን ማውራት ወደፊትም ሊያሸማቀቀን አይገባም የሚል ሀሳብ አለኝ። ልክ ነህ። ሁሉም ሰው በዚህ ደረጃ ላይ ስለሚያስብ ነው። በተለይ ደግሞ አሁን በዚህ ደረጃ ላይ አንድ ነገር ብታወራ የሆነ ነገር ነው የሚመዘዘው። ነገር ግን ትክክለኛ በሆነ ነገር ላይ ግን ትክክል መነገር አለበት ብዬ አምናለሁ። ነገር ግን እንዳልኩ የግል ኢንተረስትን ደግሞ ይዘህ ወይ ወልደ ማርያምን ወይ እንትና ስለምጠላው ብቻ ደግሞ እግር በእግር እየተከተልክ ደግሞ የሚደረገውን የማጥፋት ወይንም ደግሞ ስሜትን የመጉዳቱ ነገሮች ባይኖር ደስ ይለኛል። ከዛ በተረፈ ግን እነዚህ ውድድሮች በዚህ መልኩ አሁን መቀጠሉ ጥሩ ነው። ውበቱም ጥሩ ነገር አሳይቷል። የእናንተ የኢትዮጵያ ብሔራዊ ቡድን ማለት የሁላችንም ነው በሚል ስሜት ያን ነገር ማድረጉ ወደፊትም ሊለመድ ይችላል የሚለው ነገር ያስማማኛል። ምክንያቱም የእኛም ባህል ስለምናውቀው ነው። ማንም ጥሩ ነገር ሲሰራ አፕሪሼት የሚያደርግ የለም። ሙያተኞቻችንም እናውቃለን። ብዙ ዓመት ስፖርት ላይ ስለቆየን ሁል ጊዜ እንትን ነው ጥሎ ማለፍ ጨዋታ ነው የሚካሄደው እና ከኔ የተሻለ ማንም እንዲሆን ስለማይፈለግ የመጥረብ እንጂ ምንድን ነው የምትለው የማደናቀፍ እንጂ እንትን የማለት ነገር ስላልተለመደ በዚህ መልኩ ግን እንደዚህ ብንተባበርና አብረን ብንሰራ የተሻለ ነገር እናገኛለን። ምክንያቱም ኢትዮጵያ የሁላችንም ናት። በዚህ መልኩ ቢቀጥል አሪፍ ነው የሚል ሀሳብ አለኝ። በጣም አሪፍ። እንግዲህ መቼም ሀሳብን ሀሳብ ያነሰዋልና አሌክስ ያወራ። ሌላም ነገር አንድ ነገር አስታወሰኝ። ለምሳሌ ሌላው አንድ ሊታሰብ የሚገባው ነገር ብዬ ማስበው ነገር ምንድን ነው፣ ምን አይነት ጨዋታ ሲኖሩብን፣ ምን አይነት ውድድሮች ሲኖሩብን ነው ለብሔራዊ ቡድን የዚህን ያህል ሰፊ ጊዜ መስጠት ያለብን የሚለውም ነገር መታሰብ መቻል አለበት። ለምሳሌ ከዚህ በፊት በተደጋጋሚ ጊዜ ተመልክተናል፣ ለሴካፋ ውድድር ምንም ጥያቄ አለማችን ላይ በጣም ደካማ ውድድር ሴካፋ ነው። በእድሜ ማንጋፋ ነው፣ በድክመትም አንደኛ ደካማ ነው። ግን ለሴካፋ ውድድር ተብሎ ሊግ የሚቋረጥበት አጋጣሚዎች እንዳሉ በደንብ እናውቃለን። ስለዚህ ለአፍሪካ ዋንጫና ለዓለም ዋንጫ ማጣሪያ ወይም ደግሞ ለአፍሪካ ዋንጫና በዓለም ዋንጫ መድረኮች ላይ ስንሳተፍና ሴካፋ ላይ ስንሳተፍ የሚኖረን ወይም ደግሞ የሚሰጠው የዝግጅት ጊዜ ግን በጣም በጣም ሊታሰብበት ይገባል። ይሄ በጣም በጣም ኮምፕሊትሊ ከግምት ውስጥ መግባት መቻል አለበት። በጣም ብዙ ጊዜ ተመልክተናል በሴካፋ ምክንያት የብሔራዊ ቡድን ጨዋታ ሲቋረጥ ማለት ነው። እንደዛም ሆኖ እኮ አንድ ስቴፕ እንኳን ሄደ ቢሆን ኖሮ ኢንቪንታም ይዞ እኮ ዝም ልትል ትችላለህ። ግን በሴካፋ እንኳን ረጅም ርቀት የሄድንባቸው አጋጣሚዎች በጣም ትንሽ ናቸው እና ለሴካፋ ተብሎ የሚሰጠው ጊዜ በራሱ ሊታሰብበት ይገባል። ይሄም በደንብ መታየት መቻል አለበት። ሌላው ግን ቅድም አሌክስ ያነሳው ነገር ይሄ በእግር ኳስ ውስጥ የምንመለከታቸው ጽንፎች ግን በጣም እነሱም ቢሆኑ መፍትሄ የሚፈልጉ ነገሮች ናቸው። በጣም ብዙ አሰልጣኞቻችን እየተሸማቀቁ ነው። ብዙም ርቀት ሳንሄድ አሰልጣኙ ውበቱ አባተ ላይ የደረሰውን ነገር ማንሳት እንችላለን። በነገራችን ላይ በሀሳብ ደረጃ ብዙ ጽሁፎችን በፌስቡክ ገጽ ላይ ከጻፉ ሰዎች መካከል አንዱ እኔ ብሔራዊ ቡድናችንን በተመለከተ ጥሩ ነገር ሲኖር ያሳመነኝ ነገር ሲሆን በመልካምነቱ ገልጽ ያለው በተረዳሁት ልክ ደግሞ ክፍተት ነው ብዬ ያመንኩበትን ነገር እጽፍ ነበር። ይሄ በምክንያት ስለሆነ ምንም የምጸጸትበት ነገር አይኖርም። ከዛ በተረፈ ግን ብሔራዊ ቡድኑ ለአፍሪካ ዋንጫ ካለፈ በኋላ በሶሻል ሚዲያው በኩል ይሰጡ የነበሮችን አስተያየቶች ተመልክተናል። የተጫዋቾችንና የአሰልጣኞችን ስሜት የሚጎዳ ነገር ነበር። እንደዚህ ጽንፈኛ ስትሆንም በጣም ያስጠላል። ይሄ በጣም መስተካከል ያለበት ነገር ነው። እንደዚህ አይነት ስሜቶች ደግሞ አሁን በየክለብ ውስጥም በጣም እየተስፋፉና እየተንሰራፉ መጥተዋል። ስለዚህ አሰልጣኞች በመጀመሪያ የቱንም ያህል ገንዘብ ቢከፈላቸው የቱንም ያህል ተጫዋቾችን ቢይዙ
ውጤታማ ለመሆን እኮ የሥራ ነጻነትን ይፈልጋሉ። የሥራ ነጻነት ሲባል አለው ገደብ። ደጋፊውም ይገባባቸው ከሆነ፣ ሚዲያውም ጣልቃ ይገባባቸው ከሆነ፣ ተጫዋቹም ውስጡን የሚበጠብጥ ከሆነና ምቹ ኢንቫይሮንመንት ከሌለው ያ አሰልጣኝ እንዴት ነው ውጤት ሊያመጣ የሚችለው? የዚህ አይነት ስሜቶች በራይ ቡንዶች ላይ እንመለከታለን፣ በራይ ቡንዶች ላይ ምንም ክለቦች ላይ እንመለከታለንና እነዚህም ነገሮች እግረ መንገዳቸው መስተካከል መቻል አለባቸው። ቀድም የጽንፍ የሚለውን ነገር ስላነሳ ነው ማለት ነውና ትንሽ ታጋሽና እንትን ይሄ ፖላይት መሆን በጣም በጣም እየጎደለ ነውና እሱም ቢታሰብበት ጥሩ ነው። የውጤት ሲመጣ ሁሉ ደስተኛ የሚሆነው የኢትዮጵያ ህዝብ ነው። ግን ትልቁን ድርሻ የሚጫወቱት የክለብ አሰልጣኞች ናቸው። ለዛም ነው ከነሱ ጋር ወርዶ ልጆቹን ስለሚያቁ እንደዚህ ነው እንደዚህ ነው። ለአፍሪካ ዋንጫ ሲያልፍ ከፊት ሆኖ የሚሰለፉ ብዙ ሰዎች አሉ። ለድሉ ተጠቃሽ እኮ አሉ። አሰልጣኝ የኮች ስታፉ እንዳለ ነው። ከዛ የክለብ አሰልጣኞች ናቸው እየደወሉ እንኳን ደስ አይ እንኳን አብሮ ደስ የናንተም ነው ምናምን ትባባላለ። ለዛም ነው ወርዶ ለነሱ ቦታ ስላለው መመካከርን ይፈልጋው። ሁል ጊዜ ድል ሲገኝ የአሰልጣኝ ውበቱ ብቻ ሳይሆን የክለብ አሰልጣኞችም ፍሬ ነው። ያ ልጅ የተገኘው እነሱ ከያዙት ቡድን ነው፣ እነሱ ቀርጸውታል፣ እነሱ በእድሉን ስለሰጡት ነው ብሔራዊ ቡድን መጫወት የቻለው። እሱም ያንን ነገር አስቀጥሎ ነው። ውጤቱ ምንም ሆነ ምንም ከምድባችን አንደኛ ሆነን ልናልፍ እንችላለን፣ ከምድባችን መጨረሻ ልንሆን እንችላለን። ለአፍሪካ ዋንጫ መብቃታችን ሊያስደስተን ይችላል። ግን ውጤት ጠብቀን መሳደብ መውቀስ አግባብ አይደለም። ግን የተሻለ ነገር ለማድረግ ነው የዝግጅት ጊዜንና ውድድሮች እንዲቋረጥ የተፈለገበት እና የተሻለውን ነገር ለማምጣት አሁን ድጋፍ ነው መሆን ያለብን። ለአሰልጣኝ ውበቱ መደገፍ፣ ለተጫዋቾቹ ሞራል ነው መሆን ያለብን እንጂ እንደተባለው አሁንም ሶሻል ሚዲያ ላይ ውጊያ ከተጀመረ አሁን እንደገና ጭንቅላታቸው ላይ ሌላ ነገር ነው የሚቀመጠው ነው። ሌላው ግን እዚህ ጋር መነሳት ያለበት ብዙ ጊዜ የተለመደ ነገር ባህል ስለሆነ ነውና መጥፎ ነገሮችም እየመዘዙ ብቻ ነው ማጉላት የሚፈልገው በሚዲያም በኩል በምን አንዳንድ ጊዜም ደግሞ አፕሪሼት ማድረግ ያስፈልጋልና በተለይ አሁን ባለው ሁኔታ ላይ የኢትዮጵያ እግር ኳስ ፌዴሬሽን ለዚህ ብሔራዊ ቡድን እዚህ መድረስ ትልቅ ዋጋ ከፍሏል። ይሄን በጣም ማንንም የማይክደው ነው። በኢንተርናሽናል ውድድሮችን በማምጣት ፋይናንሻል እንትኖችን ችግሮችን በመቅረፍ አሁን እንኳን የካሜሩን ከሚደረገው ውድድር 15 ቀን አስቀድሞ ወደ ምዕራብ አፍሪካ ሀገር ወስዶ የወዳጅነት ጨዋታዎችን ለማድረግ ከፍተኛ ኮስት ነው የሚጠይቀው። እንደዚህ አይነት ነገሮችንም ማድነቅ ያስፈልጋልና እውነት አቶ ኢሳያስ ጅራ በዚህ ብሔራዊ ቡድን ስኬት ላይ ትልቅ አሻራቸውን አስቀምጧል ለማለት ፈልጋለሁና አንዳንድ ጊዜ ጥሩ ነገሮችንም አፕሪሼት ማድረግ ስለሚያስፈልግ ጥሩ በጣም ቴንኪው። እሱ በጣም እኔ የምስማማበት ሀሳብ ነው። ግን ቀደም ሲል ያነሳው ነገር ይሄ ከትችት ጋር በተያያዘ አንድ በአሰልጣኞችም በተጫዋቾችም በኩል መታረም ያለበትን ነገር ነገረ። ለምሳሌ አንዳንድ አሰልጣኞቻችንም ሆነ ተጫዋቾቻችን ስታመሰግናቸው በቃ ምርጡ ጋዜጠኛ አንተ ነህ ወይም ደግሞ ምርጡ ተንታኝ አንተ ነህ፣ የእውነቴን ነው የምልህ። ስተቻቸው ደግሞ ቁጥር አንድ ጠላታቸው አንተ ነህ። ይሄ በኢትዮጵያ አሰልጣኞችም በክለቦች ውስጥ እኔ ራሴ በተግባር ያየሁት ነገር ነው። ሀሳቡን እስቲ ይሄ የተጻፈው ሀሳብ ትክክል ነው ወይስ አይደለም የሚለውን ነገር የሚገመግም ሰው ማንም የለም። እንደወረደ ያነበዋል። ከዛ በኋላ እኔን ስለማይወደኝ ነው እንደዚህ አይነት ስሜት ለእኔ ጥሩ ስሜት ስለሌለው ነው ብሎ ይደመድምና ጠላት ያደርጋል። ነገ ደግሞ የሆነ ነገር ስታደርግ እሱ ራሱ በቀጥታ ባያመሰግንህ ጓደኛው ግን ይዞርና ስለ ሚስተር ኤክስ የጻፍኩ ጽሁፍ በስማም ዘራይ በጣም ምርጥ ነበር፣ በጣም ተመችቶኛል። ቻይንኛው ይገባኛል እኮ። እና እንደዚህ አይነት ነገሮች አሉ። በመጀመሪያ ስትተችም ስትመሰገንም ሀሳቡ ትክክል ነው ወይ? የውሸቴን እኮ አመስግኜ ከሆነ እኮ ልትወቅሰኝ ነው የሚገባው። የማይገባህን ማን ማግኘት የሚገባህን ክብር አሳንሼ ከተናገርኩኝ ልወቀስ የሚገባው። እና ብዙዎቹ ምንድን ነው ሀሳቡ ምንም ይሁን በቃ ጎበዝ ነህ ከተባለ ቅድም እንዳልኩ ነው፣ ጥሩ አይደለህም ከተባለ ቅድም እንደነገርኩ ነው በቃ። ስለዚህ ይህም በደንብ መስተካከል መቻል አለበት። አንዳንድ ጊዜ አሌክስ በዚህ ደረጃ ትክክለኛውን ነገር የማትነጋገር ከሆነ ይሄ እየተቀባባ የምታልፍ ከሆነ ነገ ከነገ ወዲያ ራስን ነው የምትወቅሰው። እና አሰልጣኞቻችንም ተጫዋቾችም ኢቨን እኛ ሚዲያዎችም ጭምር ስንተችም ስንመሰገንም እውነት ይገባኛሉ የተመሰገንኩበት ነገር ትክክል ነው ወይ የሚለውን ነገር በደንብ ማየት ያስፈልጋል። ይሄ የማይሆን ከሆነ ግን ነገርኩ፣ በመሀላችን ያለው የእርስ በርስ ግንኙነት እንደሻከረ ይቀጥላል። እኔ ይሄንንም ሁሉ ምለው ምንድን ነው አናሊሲስ እጽፋለሁ። የኢትዮጵያን ጨዋታ ነው ባይዞ የምጽፈው። የኢትዮጵያን የፕሪሚየር ሊግ ጨዋታዎችን እየተከታተልኩኝ በተረዳሁት ልክ እጽፋለሁ። ከዚህ በመነሳት የመጡብኝ ብዙ እንትኖች አሉ፣ ኮሜንቶች ስለመጡ
ከዛ በመነሳት ነው ይሄን እየተናገርኩ ያለሁትና እስቲ ትንሽ እንደው ከጊዜው ጋር እስቲ አብረን ብንሄድ ማለት ሰልጠን ብንል በሐሳብ ብንሟገት የሚለው ነገር ላይ በጣም ፎከስ መደረክ ስላለበት ነው ቀድም አሌክስ ስታነሳ ቆስቆስ ስላልከኝ ይሄን መነሳ ስላለበት ነውና ምስጋና ብቻ ይሄ የውሸት ምስጋና ሽንግልና ብቻ የሚያበረታን ሰዎች መሆን የለብንም የሚለው ነገር ለማለት ነው። የግርኳስ ፌዴሬሽን ፕሬዝዳንቱ የጽህፈት ቤት አላፊውን ለግርኳሱ የሚያደርጉትን ነገር እዛው ቦታው ላይ ብቻ ስላሉ ቢሮ ላይ ቁጭ ብሎ ተቆፍሰው እንደዚህ ነው እንደዛ ነው አይደለም ወርደው ይወርዳሉ ላይ ሜድ ሲኖርባቸው ይሄዳሉ። አሁን ባለፈው የሴቶችን ብሔራዊ ቡድን እዛ ድረስ ሄዱ ውጤት ሲያመጡ ፕሬዝዳንት አቶ ኢሳያስ እዛ ድረስ ሄዱ ልጆቹን አነሳስተው ለውጤት አበቁ። አሁን ይሄ ነገር ሌሎች ወደፊት እኮ ብዙ ነገር እና ያለን በቃ መሰረት ጥላል የማይነቃነቅ መሰረት ነው ዘርታል ምዘራውን ደግሞ አሁን ወደ ማጨዱ ላይ ነን። ስለዚህ የፌዴሬሽን ጠቅላላ አስተፋፎቹ ትልቅ ነገር እየሰሩ ነው። ጥሩ መሰለኝ አሌክስ እንደው አንድ ይቃስተኝ። እሺ ለምሳሌ አሁን ያለውን የኢትዮጵያ እግር ኳስ ፌዴሬሽን የሥራ አስፈጻሚ ኮሚቴን ያመሰገነ ነው ሶስታችን ይማሉበት አለበት እንዴ አሁን ያመሰገነ ነው ስናመሰግን ለምንድን ነው ያመሰገናቸው? እኛ ዲቴል ያለውን ዲቴሉን ነገር ባናስቀምጥ እንኳን እስቲ አሁን ይሄን ፕሮግራም ይከታተሉ ሰዎች ቆይ ለምንድን ነው ያመሰገኗቸው? ምን ሰርቷል ብለው እስቲ ወደ ኋላ መለስ ብለው ይመራመሩ የሰሩት ነገር በደንብ ያገኙታል። የእውነቴን ነው የምልህ በደንብ ያገኙታል። ከዚህ ከአስተዳደራዊ ጉዳዮች ጋር በተያያዘ ከፋይናንስ ጋር በተያያዘ በማህበራዊ ጉዳዮች ላይ በመሳተፍ ጨምሮ የሰሩትን ስራዎች እስቲ ወደ ኋላ መለስ ብሎ ይመልከቱት። ምናልባት ይህንን መረጃ ማግኘት የማይችሉበት እድል ካለ ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ለምንድን ነው ይህንን ሰርቻለሁ ብሎ ያስቀምጥላቸው። ስለዚህ እኔ እናንተ ስላመሰገኑን ብቻ በቃ እውነት ነው ፌዴሬሽኑ ሰርቷል ብሎ መቀበል ሳይሆን እስቲ ደግሞ እነ በጋሻው እና ለምሰገር እነ ዘራ ያወሩት ነገር ምን ያህል ትክክል ነው የሚለውን ነገር መርምሩት እስቲ። ይሄ ነው ቀደም ስለ የነበረው። አሁን ስላመሰገንን ብቻ እኛ ምናልባት በራሳችን እይታ የተመቸና ያደነቅንላቸው ነገር ስላለን ይሁን ይችላል ያልን ያለው። ግን የስፖርት ቤተሰቡ ደግሞ ከእግር ኳሱ የሚፈልገው ነገር ምንድነው ያገኘው? ምን ሰራ የሚለውን ነገር ፌዴሬሽኑ ማሳወቅ አለበት። እንደገና ደግሞ ህዝቡን በራሱ መርምሮ መድረስ መቻል አለበት እንጂ እኛ ብቻ ምንመራቸው ከሆነ ነገ ረነይ ሰዎች ስራ አይችሉም ስንል እውነትም አይችሉም ብሎ እንደዳት። ስለዚህ ለቅድም አነሳሁት ነገር ጥሩ ማሳያ ስለሆነ አሪፍ ሐሳብ። የኢትዮጵያ ብሔራዊ ቡድን በካሜሮን ለሚዘጋጀው አፍሪካ ዋንጫ መልካም ውጤት እንዲገጥመው ዝግጅት ክፍላችን ከልብ ይመኛል። በመቀጠል በካናዳ ቶሮንቶ ስለሚገኘው ኢትዮ ስታር ክለብ የተዘጋጀውን ጥንክር ተከታትለን ተመሰን እንመጣለን።